ሰላም የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት እየተዘጋጀው እናንተ የሚቀርበው ሰፊው ምህዳር የተሰኘው መሰናዷችን አሁን ጀመረ። በዛሬው የሰፊው ምህዳር መሰናዷችን እንደ ዋነኛ ርዕሰ ጉዳይ ይዤ የቀረብኩት የማንነት ጥያቄ ከሀገር ሰላምና አንድነት አንጻር ምን መምሰል አለበት በሚል ርዕሰ ጉዳይ ነው የሚሆነው። በዚህ ላይ ደግሞ ከኔ ጋር ሊወያዩ እዚህ ስቱዲዮ ድረስ የተገኙ እንግዶች አሉኝ። እንግዶቼን ላስተዋውቃችሁና ቀጥታ ወደ ውይይቱ የምንገባ ይሆናል። በዚህ በስተግራይ በኩል የምትመለከቷቸው አቶ አላምረው ዳ ይባላሉ። የአጎ ብሔራዊ ሸንጎ ሊቀመንበር ናቸው። እንዲሁም ደግሞ በስተቀኝ የምትመለከቷቸው ቄስ ይርጋ ተሻገር ይባላሉ። ከቅማንትን የመጡት እንግዶቼ ጥሬና አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን ከውይይታችን ጋር አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት እንግዲህ የማንነት ጥያቄ ከሀገር ሰላምና አንድነት አንጻር ምን መምሰል አለበት የሚለውን ሀሳብ እያነሳን ውይይት የምናደርግ ነው የሚሆነው። ከዚሁ ርዕሰ ጉዳይ ጋር በተያያዘ ደግሞ እንደሚታወቀው እንግዶቼ በቅርብ ጊዜ ውስጥ በቤኒሻንጉል ጉሙዝ መተከል አካባቢ ላይ የተፈጠረ ችግር እንዳለ ይታወቃል። እንግዲህ የዛ ችግር መነሻ በሁለት ግለሰቦች መካከል የተፈጠረ ግጭት እንደሆነ ተነግሯል። ያ የሁለት ግለሰቦች ግጭት እንግዲህ አድጎ የብሔር መልክ ይዞ ከፍተኛ ጉዳት እንዳደረሰ ይታወቃል። በዚህም ደግሞ ዝግጅት ክፍላችን የተሰማውን ጥልቅ ሐዘን መግለጽ ይፈልጋል። ይህ በእንዲህ እንዳለ ይሁንና እስቲ ከዚህ ጋር የመጀመሪያ ውይይት ሀሳባችንን እናድርግ። ብዙዎች ምንድን ነው የሚሉት? የሁለት ሰው ግጭት ወደ ብሔር ካደገ የፋፋ ዘረኝነት እዛ ቦታ ላይ በደንብ ተሰርቷል፣ ከዛ የተነሳ ነው ወደዚህ ሊደርስ የቻለው ይላሉ። የአገው ብሔራዊ ሸንጎ ደግሞ መግለጫም ልካችሁልን ነበር በዚህ ጉዳይ ላይ እና ምንድን ነው ምን ተሰማችሁ? ምልከታችሁ ምንድን ነው በዚህ አቅጣጫ? እሺ፣ አመሰግናለሁ። ያው አሁን ያነሳው የዚህ የቤኒሻንጉል ክልል መተከል ጉዳይ በተለያዩ ሚዲያዎች ሰሞኑን የሸንጎውን አቋም እና የአካባቢው ችግር በምን መንገድ መፈታት እንዳለበት ለኢትዮጵያ ሕዝብ ለማስረዳትና ለማሳወቅ ሞክረናል። ለደጋፊዎቻችንና ለአገው ሕብረተሰብ ብቻ ሳይሆን በዛ ክልል ውስጥ ስለሚገኙና በዛ ዞን ውስጥ ላሉ ሁሉም ነዋሪዎች የሚያስፈልገውን የሰላም ሀሳብ አቅርበናል። በጥናት ላይ የተመሰረተ በጣም ሰፊ ውይይት የተደረገበት መግለጫ ነው የላክንላችሁ። ምንድን ነው መተከል ዞን የሚባለው ቀደም ብሎ ወይም ከዚህ ከ28 ዓመቱ ከኢህአዴግ ከደርግ ውድቀት በፊት በጎጃም ክፍለ ሀገር ይተዳደር የነበረ ነው። ከዛ በኋላ ግን ያው እንደምታውቁት የዘር ክልላ ወይም የዘር አወቃቀር ተደርጎ ቤኒሻንጉል የሚባለው ክልል ሲመሰረት መተከል ዞን የሚባለው አሁን ወደ ቤኒሻንጉል ተከልሏል። መተከል ውስጥ በዋናነት የመተከል ነዋሪዎች የሚባሉት አገው፣ ጉምዝ፣ ሽናሻ፣ ኦሮሞ እና አማሮች ናቸው። እነዚህ ህዝቦች ለረዥም ዘመናት አብረው የኖሩ ሰዎች ናቸው። እንግዲህ ሲኖር ክፉም ደግም እያሳለፍክ ነው የምትኖረው። በሌላ ሁኔታ እንደገለጽኩት አንድ ህዝብ እንደ ዜጋ ሊቆጠር የሚችለው የሀገራዊ ግዴታውን ሲወጣ ነው። እነዚህ ህዝቦች እንደ መተከል ድሮም እንደ መተከል አውራጃ በኋላም እንደ መተከል ህዝብ ለሀገራቸውን ድንበር ከማስጠበቅ ጀምሮ አስፈላጊውን የመንግስት ግብር ከፍለው የሚኖሩ ህዝቦች ናቸው እና በሰላም የሚኖሩ ናቸው። ዞሮ ዞሮ ይሄ ግጭት ዳንጉር ወረዳ ላይ ማንቡክ የምትባል አነስተኛ ከተማ ላይ በተሳፋሪና በሹፌር መካከል በተከሰተ ግጭት ተፈጠረ። እንዳልከው መጀመሪያውኑ በግለሰቦች መካከል የተፈጠረ ነገር እያደገ የሚሄድ ከሆነ ያገነገነ የቆየ ችግር አለ ማለት ነው። ወደ ሌሎች ወደ ብዙህነት ከተቀየረ የሚለው ሀሳብህ ያስማማናል። በመደጋገም እንደገለጽኩት የመተከል ጉዳይ የግለሰቦች ግጭት ነው፣ ግን ያገነገነ ነገር ነበረ ከዋናው ርዕሳችን ጋር ሁሉ የሚሄድ ለዚች ሀገር
የማንነትና የብሄር ጥያቄ አደጋ እያመጣ ያለው የኔ የሚለው አስተሳሰብ ነው። ስለዚህ መተከል ላይ መተከል የኛ ነው የሚሉ ቅስቀሳዎች ቀደም ብለው ተካሂደው ነበር። ስለዚህ እዛ ያሉ ህዝቦች ምናልባት እንዋጣለን እንጨፈለቃለን የሚል ስጋት ስለነበራቸው ይህንን በግለሰቦች መካከል የተፈጠረ ግጭት እንደ ምክንያት ፈጥረው ወደ ወይም እንዲስፋፋ ያደረጉ ኃይሎች እንዳሉ መረጃ አለን። ዞሮ ዞሮ መተከል ላይ የተፈጠረውን ችግር በቁጥር መግለጹ አያስፈልገንም። ምክንያቱም ያንን እንዲያጠና መንግስት ያቋቋመው አጣሪ ኮሚሽን አለ ወይም ኮሚቴ አለ። ስለዚህ የዛን ስራ ማወቅ ስለሚሆን እዛ ላይ ባንገባም፣ ግጭቱ ግን በአጠቃላይ አሁንም ደግሜ ማለት የምፈልገው እንደ አገው ብሔራዊ ሸንጎ በግጭቱ ውስጥ ህይወታቸው ያለፈ የመቁሰል አደጋ የደረሰባቸው ከቤታቸው የተፈናቀሉ ንብረት የወደመባቸው በእነዚህ ሁሉ መከራና ችግር የተሰማውን ጥልቅ ሐዘን በድጋሚ መግለጽ ይፈልጋል። ችግሩ ዞሮ ዞሮ አሁን ወደ መቋጫ እየደረሰ ነው። መንግስትም ትኩረት አድርጎ እየሰራበት ነው ያለው። በአገውና በጉምዝ መካከል፣ በአገውና በሽናሻ ወይም ደግሞ እዛ ባሉት በጠቅላላ በአማራና በጉምዝ መካከል እርቆች ተካሂደዋል፣ እየተካሄዱም ነው ያሉት። በወዲያ በኩል በጃዊ በኩል የተፈጸመው ግድያ ለእኛ በጣም የሚያሳዝነን ነው። ምክንያቱም ግድያው ከመፈጸሙ በፊት እንዳይፈጸም ማሳሰቢያ ለአማራ ክልል መንግስትም ሰጥተናል። ይህንን ነገር ለሚያራግቡት ኃይሎችም በማህበራዊ ሚዲያ መግለጫ ሰጥተን እባካችሁ ተቆጠው ብለናል። አልተደረገም። ይሄ ነገር ተከስቷል። ዞሮ ዞሮ በመተከል ዙሪያ የተደረገው ነገር እጅግ በጣም የሚያሳዝን የሚያንገበግብ ነው። የአገው ብሔራዊ ሸንጎ ግን ነገሮች እንዳይጋጋሉ ወገኖቹ እየሞቱ የሚወክላቸው ህዝቦች እየተጎዱም ጭምር ህዝቦቹም እሱም ነገሮችን ከሚያቀጣጥሉ ነገሮች እንዲታቀቡ ጥረት አድርጓል። እሺ፣ እጅግ በጣም አመሰግናለሁ። እንግዲህ በዚህ ዙሪያ በተለያዩ አጋጣሚዎችም በተለያዩ ሚዲያዎችም በግላችንም ቢሆን በቤንሻንጉል ጉሙዝ ብቻ ሳይሆን በመላ ኢትዮጵያውያን በዜጎች ላይ እየደረሰ ያለውን መፈናቀል፣ መሞት እናወግዛለን። እስካሁን በፊትም ጽፈንም አልተናግረንም። ይሁንና እንደው ቤንሻንጉል ጉሙዝ ላይ ነው እንደ አጋጣሚ ሆኖ ትኩረት ተወስዷል። ግን ከዚህ ከቤንሻንጉል ጉሙዝ ባልተናነስ መልኩ በየትኛውም የኢትዮጵያ አካባቢ ዜጎች ይፈናቀላሉ፣ ይሞታሉ፣ ንብረት ይወድማል። መንግስት አለ ብሎ ከውጭም ከውስጥም ያሉ ባለሀብቶች ኢንቨስት ያደርጋሉ። ነገር ግን ኢንቨስትመንት ያደረጉበት ሀብታቸው በእሳት ይጋያል። በየአጋጣሚው ከሁለት ዓመት ወደዚህ ኢትዮጵያ ውስጥ ያለው ነገር ይሄ ነው። ዜጎችም ከቦታ ቦታ የመንቀሳቀስ እና በፈለጉት አካባቢ የመኖር ዋስትናቸው አጥተዋል። መንግስትም ይህንን እያስከበረ አይደለምና አሁን አንተ እንዳልከው እዚህ አካባቢ የቤንሻንጉል ጉሙዝ በደረሰው እንትን እዛ ያገነገነ የዘረኝነት አለ ለሚለው ግን ትንሽ ከዚህ ሁለት ሶስት ዓመት ትንሽ ቀደም ብሎ ስለ አንድነት ሳይሆን ስለ ፌዴራሊዝም ኢትዮጵያውያን በሃይማኖት፣ በብሔር፣ በተለያዩ በፖለቲካ አስተሳሰብ፣ በጾታም ቢሆን በተለያዩ ነገር ተለያይተን ነገር ግን አንድ ሆነን መኖር እንደምንችል ሚዲያዎችም አጠቃላይ ብዙ ነገሮች ይሰሩ ነበር። ነገር ግን ከዚህ ሁለት ሶስት ዓመት ወደዚህ ፌዴራሊዝም የሚለውን ነገር ላለመቀበልና ፌዴራሊዝም ይምረረኝ ይቅርብኝ ብለው ዜጎች እንዲያመሩ ለማድረግ የብሔር ግጭቶች ሆን ተብሎ ይሰራሉ ይመስል የፖለቲካ እንትን የተሰራባቸው ይመስላሉና ማንኛውም ብሔር ብሔረሰብ እኔ ጉሙዝ ላይ ብቻ አይደለም፣ ማንኛውም ብሔር ብሔረሰብ ክልል ይውጣልኝ፣ ከሰፈር ይውጣልኝ፣ በቃ እዚህ አካባቢ እንዳደረስ ተብሎ ገደብ የተጣለበት ይቅርና የፖለቲካ ፓርቲዎችም የራሱን ክፍፍል ይዘው አካባቢ ቀጠና ቀጠና ተከፋፍለው እዚህ አካባቢ ገል የማይሄደበት እዚህ አካባቢ ገል የማይመጣበት የሚል አዝማሚያ የተሰራበት ሁኔታ አለና በአጠቃላይ የህዝቦችን የጋራ ግንኙነት የላላበት ወቅት ነው ያለነው አሁን። ስለዚህ በቤንሻንጉል ጉሙዝ ብቻ የሚለካ አይደለም፣ የሚደነቅ አይደለም፣ በመላ ኢትዮጵያ ነው የዜጎች
ያብሮነት የመቻቻል እንትን የላላበት ሁኔታ ነው ያለውና ለወደፊት ቢሰራበት ኢትዮጵያውያን በተለያየ አስተሳሰብ ውስጥ ነን በተለያየ አመለካከት ውስጥ ነን በሃይማኖትም ሊሆን ይችላል በፖለቲካም ሊሆን ይችላል ነገር ግን አንዱ ነው መኖር እንደምንችል ማሳየት መቻል አለብን እዚህ ላይም ህገ መንግስታችን ምናልባት ወደ አጀንዳችን ገባ ብለን ስንሄድ ምናየው ነገር ይሆናል እንጂ ህገ መንግስታችን ለዚህ የጋበዘ ነው ሰፊ የሆነ ጥሩ የሆነ ህገ መንግስት አለና በዚህ ዙሪያ ያው ቀጣይ ወደ ዋናው አጀንዳችን ስንገባ እናብራራው ነው የሚሆነው እሺ አመሰግናለሁ ያው የመተከልን ጉዳይ በዋናነት ያነሳንበት ቀደም እናንተም ስትሉት እንደነበረው ወቅታዊ ማለት ከበድ የሚል ነገርን ያየንበት ዘጠኝ የሞት መጣ ቢለው አንዱን ግባ ብለው እንደተባለው ብቻ አይደለም አንዳንድ ጻናቶች የሞቱበትንም መንገድ سنመለከት ትንሽ የሚያሳዝንም ነገር ስለነበረ ከዚህም አንፃር ወቅታዊ ስለሆነ እንጂ ኢትዮጵያ ውስጥ የተለያየ ቦታ ላይ መፈናቀል የሌለበት ውጣለኝ የማይባልበት ክልል ውስን ነው እንደሚታወቀውና ይሄኛው ነው እስቲ እንግዲህ ወደ ዋናው ረሰ ጉዳያችን سنገባ የማንነት ጥያቄ ከሀገር ሰላምና አንድነት አንፃር በሚል ጉዳይ ነው እየተነጋገረን ያለነውና እናንተ ደግሞ ያው በማንነት ጉዳይ ላይ ጥያቄ እንዳላችሁ ይታወቃል በተደጋጋሚ ማለት ነው የፌድሪ ህገ መንግስት የዚህ የማንነት ጥያቄ መልስ አልሰጠም ወይ ምንድነው ያልተመለሰ ነገር አለ ወይ እስቲ ከርሶ ልጀምር የማንነት ጥያቄ ህገ መንግስቱ የማንነት ጥያቄን የመለሰ ነው ህገ መንግስቱ ወረቀት ላይ ማለት ነው በተግባር ላይ ግን በዚህ ህገ መንግስት እንተዳደራለን ሀገርን እንመራለን ብለው ሀገርን ለመምራት ኃላፊነት የወሰደው ኢህአዴግ ባለፉት አመታት በተግባር የታየው ነገር ከህገ መንግስቱ ውጪ ነው ማለት ህገ መንግስቱ የሚለው ማንም ሰው የራሱን ማንነቱን የማስከበር ባህሉን የማሳደግ እሴቱን የመጠበቅ እና በጣም ብዙ መብቶችን የማስከበር መብት አለው ማንኛውም ህብረተሰብ ወይ ማንኛውም ብሔር እንግዲህ መጀመሪያ ደረጃ የብሔር አወቃቀር ላይ ተመስርቶ ህገ መንግስቱም ወጥቷል ያስተዳደር ስርዓቱም ተመስርቷል ይሄ የህገ መንግስት ትግበራ ላይ ሲታይ ግን በትክክል እየሰራ አልነበረ ምንድነው ሲደረገ የነበረው ያንተ የሆነውን ለመጥቀም የመስራት ስራ ነው የነበረው በዚህ ምክንያት ከአገው ብሔራዊ ሸንጎ አንሳር ያገውስ ብዙ በብዛትም ብዙ በሀገሪቷ ተዋጽኦ ወይም ደግሞ ታሪካዊ ፋይዳውም ስታየው በኢትዮጵያ ካሉ ቀደምት ኢትዮጵያውያን ወይም ደግሞ ቀደምት ኢትዮጵያን መሰረቱ ከሚባሉት አንዱ ህዝብ ነው የህዝብ በረጅም ጊዜ ሴራ ወደ ተለያየ ቦታ እንዲበተን ተደርጓል። ይሄ ብቻ አይደለም። አሁን ለምሳሌ አንዳንድ ነገሮችን ማንሳት ቢያስፈልግ እንደምታውቀው ለምሳሌ ሰፊ ኦሮሞ ህዝብ አለ። ኦሮሞ ህዝብ ሀረር አለ። ጫፉን ባወራ ከሀረር ተነስቶ ሌላ ደግሞ ቤኒሻንጉል ድንበር ላይ አለ ነቀምት ናልፈ ያሉ ከተማዎች በጣም ረጅም ርቀት ያለው ከዚህ እስከዛ ድረስ የሆነ ነጆ ምናም ይባሉ ከተማዎች እንደዚህ አሁን ከሀረር ወደ ነጆ በጣም ረጅም ሀገር ነው ግን እዛ ጋር ያለው ኦሮሞም ኦሮሞ ነው ሀረር ያለው ኦሮሞም ኦሮሞ ነው ነጆ ያለው ኦሮሞ ኦሮሞ ነው አገውን ግን ለማጥፋት የተደረገው ነገር ምንድን ነው አገው ያው ያለው አገው ነው ህምራ ዋግምራ ያለው አገው ነው ቀማንት ያለው አገው ነው በሌን ያለው አገው ነው እንደ ኢትዮጵያ ስታስ ኤርትራ ሳት ሄድ ጀምሮ ማለት ነው የተደረገው ግን ምንድነው በሌን አገው ቀማንት አገው አው ያገው ህምራ አገው ተብሎ ብሔር ብሔረሰቦች ዝርዝር ውስጥ ራስ ስትመለከት ሶስቱ አንድ አገው ሆኖ
ግን የተለያየ ብሔር አርገው ነው ያስቀምጧቸው እንዳይገባቡ እንዳይስማሙ። ስለዚህ አገዎች ራሳቸውን ወደ ሌላ እንዲቀይሩ እየተደረገ በዚህ 27 አመት ውስጥ ደግሞ ይሄ ህገ መንግስት ራስን በራስ የማስተዳደር መብት ካጎናጸፈ በኋላ ወረቀት ላይ ነው ያልኩ ምንድነው ተጎናጸፈ ማሳያም ይሆናል የቅማንት አገው ነው። የቅማንት አገው መሰረታዊ ጥያቄ መጀመሪያ ደረጃ የቅማንት አገው በደርግ የመጨረሻው የህዝብ ቆጠራ 18ኛ ተራ ቁጥር ነበር። የህዝብ በ98 ዓመተ ምህረት በተደረገ ቆጠራ ክልሉ የለም ብሎ ሰርዞታል። ቅማንት አገው ኦሬዲ እንትም ብሏል ከስሟል የሌለ ብሔር ነው ተብሎ ማለት ነው። ይሄ ሲታወቅ የቅማንት አገው ህዝቦች አለነ ያማለን ቋንቋችንም አለ ብለው ሄዱ። ወቅቱ የተደረገው መልስ ግን ምንድነው እስከዛሬ ድረስ ያላባራ ከተለያዩ ነገሮች ጋር በመፈረጅ ያን ጊዜ ጫካ የነበሩ ነግንቦት ሰባትን ሻቢያ ጋር በነበረው የግሌ ተላላኪ የግሌ እየተባለ ብቅ ያሉ ወይም ሰባነታቸው የሚታገሩትን ሰዎች ሁሉ የመግደል ሙከራ ተደረገ። በአጠቃላይ መልሱ የነበረው እስከዛሬ ድረስ በሰላማዊ መንገድ መልስ እንዳይደረግ ያደረገው የኃይል ምርጃ ነው የተሰደው። እዛ ላይ ለማለት የፈለኩት የዚህ መብት ከህገ መንግስቱ ውጭ ሲደፈጠጥ ፌደራል መንግስትም ለምን አይልም? ምንም ለምን አይልም? ማንም ሰው ያልሆነው ነኝ ማለት ይችላል። እኔ እዚህ ብሔር ነኝ ማለት ነገር ግን የራሳቸው ብሔር የሆነ ራሳቸውን እያደረጉ እንኳን በህጉ መሰረት ሊመለስ ያልቻለ ስለሆነ የፌደራል መንግስቱ ማለት ህገ መንግስቱ የብሔር ብሔረሰቦች መብት ያከበረ ቢሆንም በአፈጻጸም ደረጃ ግን ጉልበተኞች የራሳቸውን ብሔር ያነገሱበት እንዳውም ትንሽ የነበሩ ብዙ የሆኑበት ለምሳሌ እንደነገርኩ የአገውን ህዝብ እየወሰዱ የነሱን ብዙነት የነሱን ኃይለኝነት አገውን ውጠው እነሱ የወፈሩበት ነው የሚታየው። እሺ አመሰግናለሁ። እንግዲህ መጀመሪያ የማንነት ጥያቄ ለኢትዮጵያውያን አንድነት ለመከፋፈል ምክንያት ሊሆን ይችላል ወይ ወይም የግጭት የውከት ምክንያት ሊሆን ይችላል ወይ ነው የመጀመሪያው ጥያቄ። እዚ ላይ መጀመሪያ የኢትዮጵያ ህዝብ ፍላጎት ምንድነው? ኢትዮጵያውያን ፍላጎታቸው ምንድነው? ወደ ኋላ እንሄድና በአጼው ስርዓት ጊዜ በነዋለሊ መኮንን የተጀመረ የማንነት ጥያቄ፣ የቋንቋ ጥያቄ፣ የመሬት ጥያቄ፣ ትምህርት ለሁሉም የሚለው ጥያቄ አንግቦ የኢትዮጵያ ህዝብ ከአጼው ስርዓትም ከደርግ ስርዓትም በአፈር በድንጋይ የመጨረሻ በጥይትም ታግሎ አሮጌውን ስርዓትም የገዥ መድብ ስርዓቱን እና አምባገነናዊ ስርዓቱንም ጥሎ ዜጎች ኢትዮጵያውያን በጋራ ስምምነት የጋራ የሆነ ህገ መንግስት አጽድቀው አንድ ማህበረሰብ ለመገንባት ነገር ግን ልዩነታችን ውበታችን ነው ብለው ህገ መንግስት አጽድቀዋል። ነገር ግን እዚህ ላይ የማንነት ጥያቄው እንደ ችግር ሆኖ የታየው ሁለት መሰረታዊ ነገሮች አሉ። እነሱ ምንድናቸው? ራስን በራስ የማስተዳደርና የራስን እድል በራስ የመወሰን ጉዳይ ነው። እዚህ ላይ ይሄ እነዚህ ሁለቱ መሰረታዊ ጉዳዮች ወረቀት ላይ ብቻ ነው የሰፈሩት፣ ህገ መንግስቱ ላይ ብቻ። ህገ መንግስቱ ላይ ከሰፈሩ በኋላ ወደ ተግባር ሲገባ አንደኛ የመጀመሪያው የራስን እድል በራስ መወሰን ነው። ያ ማለት እኔ በዚህ አካባቢ ነው መተዳደር መፈልገው፣ እኔ ወደዚህኛው አስተዳደር መካተት ፈልጋለሁ ብሎ ኢትዮጵያውያን አልወሰኑ። ለዛም ነው ዛሬ በየቦታው የግጭት ምንጭ ሆኖ ያለው። ፖለቲከኞች በበላይ ሆነው አገርን መራ ለሚሉ ሰዎች ከዚህ ወደዛ ብለው በሚፈልጉት የፖለቲካ ማፕ ወይም የፖለቲካ ካርታ በአማራ ክልልም ይሁን በኦሮሚያ ክልልም ይሁን ወደዚህ መካለል አለብኝ ብሎ ህዝቡ እንዲወስን አልተደረገም። ፖለቲከኞች በራሳቸው የፖለቲካ ካርታ ሰርተው አስረከቡት ለኢትዮጵያ። ዛሬ እሱ የግጭት ምንጭ ነው። ሁለተኛው የራስን በራስ የማስተዳደር ጉዳይ ነው።
ራስን በራስ የማስተዳደር ጉዳይ አሁንም ኢትዮጵያውያን እድል አላገኙም። የእንትና ብሔረሰብ አስተዳደር ይባላል፣ ነገር ግን ላይ ላይ ተልከው ነው የሚመጡት፣ ተመድበው ነው የሚመጡት። በህዝቡ ላይ ቁጭ ብለው ህዝቡ የሚፈልገውን ነገር ሳያገኝ ግን በስም ብቻ የብሔረሰብ የማንነት ካባ ብቻ ለብሶ ህዝቡ ውስጡ ግን የተራበ ህዝብ ነው ያለው። ላይ ላይ ቁጭ ብለው ታዛዥ የሆኑ ሰዎች ይህን ብቻ አድርግ እየተባሉ ህዝቡ ግን ውስጡ ላይ ቋንቋውን አያሳድግም፣ ባህሉን አያዳብርም፣ አይለማም። ዛሬ ከ900 ትምህርት ቤቶች ዋግምራ ሰቆጣ ላይ 700 የዳስ ትምህርት ቤቶች ናቸው። ሰሞኑን ሻለቃ ሄለ ገብረስላሴ አካባቢውን ጎበኝቶ አንድ ከትምህርት ሚኒስቴር የሄዱ ባለሙያ ምንድን ነው ያሉት? እዚህ አካባቢ ለማስተማር ቾክና ብላክቦርድ ይዞ መቆም እና እዚህ አካባቢ ለመማር ደብተር እስክሪብቶ ይዞ መምጣት ትልቅ ጽናት ነው። እዚህ ለትምህርት ቀርቶ ውሎ ለመመለስ የማይመች ቦታ ነው። ተማሪዎች የሚማሩት ዛፍ ስር ቁጭ ብለው ድንጋይ ላይ ቀምጠው ነው። ነገር ግን እስከ ሚኒስትር ድረስ የደረሱ አገው ብሔረሰብን የወከሉ ሚኒስትሮች ነበሩ። ያን ህዝብ ዘወር ብለው አያዩትም፣ ዝም ብለው ነው የሚኖሩት። ስለዚህ የግጭት ምንጭ የሚሆነው አልለማሁም ነው። እንደ ቅማንት እንኳን ጥያቄው እንደ ጥያቄ ቢኖርም እኛ አሁን ትልቁ ጥያቄያችን አልለማንም፣ የመልማት ጥያቄ ነው። በሰራነው ትምህርት ቤት ቋንቋችን እንዳናሳድግ እንከለከላለን። ስለዚህ እንዲህ ብለን ማየት እንችላለን፣ ጥያቄው ከማንነት ይልቅ የመልካም አስተዳደር ጥያቄ ነው የሚለውን ማንሳት እንችላለን። እሱ ነው። ነገር ግን አሁን ለግጭት ምንጭ የሚሆኑት ራስን በራስ የማስተዳደር ጉዳይ ሲሆን ህዝቡ ራሱ እንዲመርጥ መሪውን እንዲመርጥ አልተደረገም። የብሔረሰብ አስተዳደር አከላለል ላይ ደግሞ ህዝቡ እንዲወስን አይደረግም። አሁን ለምሳሌ እኛ መጀመሪያ ጥያቄ አነሳን። ጥያቄ ስናነሳ ቅማንት የለም አሉ። ቀጥሎ የለም ብሎ የተከራከረ ባይኖርም ራሱን በራሱ ማስተዳደር አይችልም አሉ። የማስተዳደር መብትን ከለከሉ ማለት ነው። ቆይቶ 42 ቀበሌ ብቻ ነው ቅማንት ያለ። እዚህ ላይ ምኑን የሚያመለክተው? መጀመሪያ የለም አሉ፣ ኋላ ቀጥሎ 42 ቀበሌ። አሁንም ገና ነው ጥያቄው ይቀረናል ስንል 69 አሉ። አሁንም ይቀረናል ነው ጥያቄው። ይህ ማለት ዜጎች እኔ በዚህ ነው የምተዳደር ብለው ሲናገሩ ያንን ማክበር ነው፣ የህዝብን ድምፅ መቀበል። አሁን 72 ቀበሌ 18 ጎጦች ወደ ቅማንት ብሔረሰብ አስተዳደር መካለል አለብኝ ብለው ወስነዋል። ውሳኔን ግን አልቀበልም አለ የአማራ ክልል መንግስት። አልቀበልም፣ የህዝብን ድምፅ አልቀበልም። ይህ ማለት እኔ አውቅልሃለሁ ብሎ እኔ ለክቼ እሰጥሃለሁ የሚል አመለካከት ነው ያለው። እና የመልካም አስተዳደር ችግር ብቻ ሳይሆን ራስን በራስ የማስተዳደር መብት ሲባል ምንድነው መሆን ያለበት? እኔ መሪዬን መምረጥ መቻል አለብኝ። ህዝቡ ቀጣይም ማንኛውም ብሔር ብሔረሰብ መሪውን ራሱ የመምረጥ እድል አላገኘም። ግን እንደው ምናልባት ቄስ፣ እዚህ ላይ አንድ ጥያቄ ላክልሎት። እስቲ አሁን ያነሱት ላይ ይሄ የአማራ ክልል መንግስት ችግር ብቻ ሊሆን ይችላል? በርካታ ኢትዮጵያውያን እኛ መሪያችንን አልመረጥንም ይላሉ። በተለይ አሁን ምንም እንኳን ጠቅላይ ሚኒስትሩ ተወዳጅነትን ቢያተርፉም እንኳን በኢትዮጵያን የተመረጠ መሪ አይደለም እስከ ማለት ይደረሳል። እውነትም ነው። ስለዚህ ይሄን ነጥለን እንዲህ የአማራ ክልል ችግር ብቻ አድርገን ማየት እንችላል? የአማራ ክልል ችግር አይደለም። ምንድን ነው? ለምሳሌ የፓርላማ ተወካዮች ይመጣሉ ከየሁሉም አካባቢ። ግን የሆነ ችግር ሲፈጠር ያንን ችግር እዛው መንግስትን ቻለንጅ ሊያደርግ የሚችል ምክር ቤት የለም። ዜጎች እየተፈናቀሉ ነው። አሁን እኮ እንደ ቅማንት ልናገር ወክዬ ስለመጣሁ እንጂ ሶማሌም አለ፣ ኦሮሞ አለ፣ ጌዲዮ፣ ኮንሶ፣ ሁሉም ብሔር ብሔረሰቦች። ግን ፓርላማ ውስጥ እኔ ወክዬ የመጣሁትስ እንዲህ ሁኗል ብሎ የሚናገር የፓርላማ አባል የለም። የእኛም ተወካዮች እኮ አሉ። አይ መጀመሪያ ሲመረጡ በመራጮች የተመረጡ ናቸው እንጂ በህዝብ የተመረጡ አይደሉም። ይህ ነው ችግሩ ማለት ነው። እሺ፣ አቶ አላምሮ ደርሶ ልምጣና አንድ ሁለት ጥያቄ ልጠይቆት። እስቲ የመጀመሪያው የአገው ብሔራዊ ሸንጎ ሀገር አቀፍ ፓርቲ ሆኖ ነው የተመሰረተው። እናንተ ደግሞ አገውን ወክላችሁ የተንቀሳቀሳችሁን ያላችሁት እንዴት ነው? ይሄ ሁለቱ ነገር እርስ በርሱ አይቃረንም የሚል ሀሳብ ነው። ሌላኛው የአገውንም ህዝብ በተመለከተ ይሁን አካባቢያችሁ ላይ ያለው ችግር የማንነት ጥያቄ የማንነት ችግር ነው ወይም የመልካም አስተዳደር ችግር ነው? እስቲ ይለዩልኝ። መጀመሪያ ያው የሀገር አቀፍ ፓርቲ ሆናችሁ እንደገና ደግሞ የአገው ፓርቲ ናችሁ ነው እንደገባኝ። ስለዚህ አንድ ፓርቲ መምሰል ያለበት የሚወክለውን ህብረተሰብ ነው። ከየት ህብረተሰብ ነው የወጣሁት? ማንን ነው መምሰል ያለብኝ ነው እንጂ ለምሳሌ አንድ
የኦሮሞ ፓርቲ የኦሮሞን ባህል ወግ የማይመስል ነገር ይዞ የሚንቀሳቀስ ከሆነ በዛ ህዝብ ተቀባይነት ሊያገኝ አይችልም። ስለዚህ ያገው ህዝብ ያገው ብሔራዊ ሸንጎ ካገው ህዝብ ስነልቦና ካገው ህዝብ ባህሪ ካገው ህዝብ ሁለንተናዊ ተፈጥሮ የተቃኘና ከዛ የወጣ መሆን አለበት። ያገው ህዝብ የፖለቲካ አስተሳሰብ የኢትዮጵያዊነት አስተሳሰብ ነው። ያገው ህዝብ ይሄ ለማለት ለመሸምገል አይደለም። ሁሉም ኢትዮጵያዊ የሚያቀው ነገር ልንገርህ፣ 27 አመት ሙሉ በብሔር ያልተደራጀ የብሔር ፓርቲ የሌለው ፓርቲ የለም። አገው ግን ኢትዮጵያዊነት ይመጣል እያለ ቅድም ቄሱ እንደተናገረው የዋግ ህዝብ ደርግን ታግሎ የጣለ ህዝብ ነው፣ የትግራይ ህዝብ ጋር ማለት ነው። ይሄ ህዝብ ግን በሴራ ተገልሎ ከመሰረተ ልማት ርቆ ኢትዮጵያ የፈረመችውን ዓለም አቀፍ የህፃናት ኮንቬንሽን ክዳ የአገው ልጆች እንዳይማሩ አርጋ በድንጋይ ላይና በጠራራ ፀሐይ ላይ አይናቸው የታመ አንደኛ የዋግዝ ነው አሁን በትራኮማ በሽታ። ይሄ ሁሉ በሆነበት ሁኔታ ሆኖ ግን የራሴ ፓርቲ ልመስርት አላለም። ያ ህዝብ ኢትዮጵያ አንድ ትሆናለች ብሎ ስለሚያስብ ማለት ነው። ይሄ ህዝብ እንደዚህ አይነት ባህሪ ካለው ይህንን ህዝብ ወክሎ የሚቋቋም ፓርቲ ይህንን ህዝብ መምሰል አለበት። ስለዚህ ምንድነው የአገው ብሔራዊ ሸንጎ አመሰራረት በአገው ህዝብ መሰረታዊና ታሪካዊ በሆኑ በተፈጸሙ ስህተቶች እነሱን ለማረም በዋናነት የአገውን ህዝብ መነሻ አድርጎ ነገር ግን የአገውን ፍላጎት ለማስፈጸም ደግሞ ኢትዮጵያዊነት ያለው ይዘት ይዞ ሁሉንም ኢትዮጵያዊ የዜግነት ፖለቲካ ሁሉም የማንኛውም ኢትዮጵያዊ በዜግነቱ እኩልነቱ መብቱ እንዲጠበቅ በህግ የተሰጠውን ማንኛውንም መብት እንዲጠቀም የማድረግ ዓላማ ያለው ፓርቲ ነው። ምናልባት እስቲ አንድ እዚህ ላይ አንድ እንዲመልሱልኝ ላንሳ። አንዳንድ ሰዎች የሚያነሱት አለ። አሁን እንግዲህ የማንነት ጥያቄ እንዳለ አንስተውልኝ አልቀደምና አሁን የዜግነት ፖለቲክስን እንደሚደግፉ ደግሞ ተናግረዋል። አሁን የዜግነት ፖለቲካ የዜጋ ፖለቲካ ብለን ስንመለከት ሁሉም ኢትዮጵያዊ ሰው በመሆኑ ብቻ መብቱ የሚረጋገጥለት የትኛውንም ጥቅም የሚያገኝበት ነው። የአገው ብላችሁ ስትነሱ ደግሞ የአገውን ጥቅም በዋናነት ለማስከበር እንቅስቃሴ እንዳለ ነው ሰዎች የሚያነሱት። እና ይሄ ሁለቱ እርስ በርሱ አይጋጭም ወይ ለማለት ብዬ ነበር ያነሳው። አይጋጭም። ምንድን ነው የማይጋጨው? ከመጀመሪያ ደረጃ ማንም የመሰከረው ጠቅላይ ሚኒስትሩም በዓለም የመጨረሻው የድህነት ኮሪደር ላይ ያለ የሰቆጣ አካባቢ ብለው ተናግረዋል። የአገው አካባቢ ብለው እንጂ እኛ ሁሉም አገው ያው ቅማንት አገው ላይ ያለውን ችግር ቅድም ተገልጿል። በጣም አጭር ነገር ልንገርህ። ትግራይ ውስጥ የአድግራት ዩኒቨርሲቲ ባደረገው ጥናት የመጨረሻ ከትግራይ ነዋሪዎች የመጨረሻ ኑሮ የሚኖሩ የተንቤን ህዝብ ነው። ተንቤን ደግሞ አገው ነው። አማራ ክልል ብቻ አይደለም። ስለዚህ የኛ ፖለቲካ ያገውን ህዝብ መሰረት ያደረገበት ምክንያት ያገው ህዝብ ከሌሎች ኢትዮጵያውያን ወደኋላ ቀርቷል። ያገውን ህዝብ ይዘን መጥተን ኢትዮጵያዊነት አስተሳሰብን ይዘን ከኢትዮጵያዊው ጋር እኩል መብት ኖሮት ግን ስለ ኢትዮጵያዊነት መታገል ይችላል ይሄ ፓርቲ ነው። ሌላው አስተሳሰብ ደግሞ ምንድን ነው? ይቅርታ እዚህ ላይ በጣም ግልጽ እንዲያደርጉት ብዬ ነው። አሁን ጥሩ ነገር ነው እያነሱልኝ ያሉት፣ ማለት ወደ ኋላ ቀርቷል፣ በልማትም በብዙ ነገር ትግራይ ውስጥ ያለውን አነሳችሁልኝ። ጥሩ ሀሳብ ነው፣ ግን በብሔር ከመደራጀት ይልቅ ማለት ነው ይሄን መልስ ሊያስመልስ በሚችል በሌላ የሶሻል እንትን መመስረት አይችልም? አሁን ለምሳሌ ውጭ ሀገሮችም የሆነ እንስሳትም ይሁን የሆነ ነገር መብታቸው ተጠቅቷል ሲባል የመብት ተሟጋሽ ቡድን ይፈጠራል የሆነ ቦታ ላይ እና አሁንም አገው ዋግምራም የትኛውን ቦታ ላይ ያለ እንዲህ አይነት ችግር ደርሶባቸዋል። ለምሳሌ ቀደም እኮ አንድ የሚጨበጥ የነገሩኝ ነገር አለ። በትራኮማ ይሄ አካባቢ ላይ
ትልቅ ቁጥር አለ የሚል ነገር ተነስተዋል። ይሄን አከባቢ ግን በብሄሩ ፈርጆት የዚህ ነጻውጪ ወይም የዚህንትን ከመአለት ያን አከባቢ ሊጠቅም የሚችል ነገር መመስረት አይችልም። ይሄን ህዝብ ይሄንን ችግር አሁን የነገርኩ ያገው ችግር በጣም ትንሹ ነው። በሽታ ብትሄድ መቀንጨር ያለው ዋጉስት ነው፣ ትራኮማ ያለው ዋጉስት ነው፣ አይነ ስውርነት ማለት ነው። በጣም መሰረተ ልማት የሚባል ነገር የለም። ይሄ በየመንደሩ በባጃጅ ደርሶ መስምታዊ ዩኒቨርሲቲ በአንድ ዞን ውስጥ ልዩ ዞን ተብሎ ቅድም ቄሱ እንዳለው ለዛ ፓርት ለዚህ ለገዢው ፓርቲ የሚያጎበዱ ሰዎች እዛ ተቀምጠው ምንም አይነት ነገር እየተደረገ አይደለም። ስለዚህ መሰረታዊ ጥያቄ ምንድን ነው? ይህንን ችግር በሌላ ለምሳሌ በኤንጂኦ ወይም ያን ችግር በሚፈታ ለምን አትፈቱትም አይነት ነገር ነው። ትልቁ ችግር ደጋግመን ያየነው ነገር ምንድነው? ይህ ፖለቲካ ውክልና ከሌለ በጣም በሆነ ነገር በእንደዚህ አንተ በምትለው መደራጀት ያን ችግር መፍታት አይቻልም። ይህንንም በተለያዩ ነገሮች አይተናል። ስለዚህ ዋናው ነገር ምንድን ነው? በጣም ስር የሰደደ በጣም በተወሰነ ኃይል ሊገፋ የማይችል ስለሆነ መጀመሪያ ደረጃ ይህ ህዝብ መብቱን መጎናጸፍ አለበት፣ የፖለቲካ ውክልና ማግኘት አለበት። ስለዚህ ነው ለሱ የሚሄደው በጀት ሁሉ ተበልቶ የሚቀረው ሌላ ቦታ መንግስት ሳይመድብ ቀርቶ እኮ አይደለም። አንድ በጣም አጭር ደግሞ ሌላ ምሳሌ ልንገር። ለምሳሌ በደርግ ውድቀት ማግስት በጦርነት የተጎዱ አካባቢዎች እየተባለ ለትግራይና ለዋግ ብር ይመደብ ነበር። የዋግ ህዝብ ግን ጥረት ነው የተመሰረተበት። ለዋግ ህዝብ ለዛ በጦርነት ለሞተበት ማካካሻ የሚሆን ትግራይ ውስጥ ሆስፒታል ተሰርቷል፣ ትምህርት ቤት ተሰርቷል። ዋግ ላይ ግን ምንም ነገር ሳይሰራ ያ ሁሉ ከአስር ሺህ በላይ በጦርነት አልቆ ገንዘቡን ፖለቲከኞች ናቸው የተጠቀሙበት። ስለዚህ ይህን ፖለቲካ በእጁ መያዝ አለበት። ይህ ህዝብ አሁን ዋግን ነው ምሳሌ እያደረኩ ያለሁት። ዋግን ምሳሌ የማደርገው በጣም ስር የሰደደ ችግር ስላለ ነው። ስለዚህ እኛ የእኛ እምነት ምንድን ነው? መጀመሪያ ደረጃ የአገው ህዝብ የፖለቲካ ውክልና ያስፈልገዋል። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።